የሐረር ቆይታችንን ጨርሰን አሁን ደግሞ እግረ መንገዳችንን ስለ ድሬዳዋ አንዳንድ ነገር እንበል ብለን መተናል። ድሬዳዋ እንግዲህ ብዙ ብሔር ብሔረሰቦች የሚገኙባት በጣም ውብ የሆነች የፍቅር ከተማ ናት። ታስታውሱ ከሆነ ከዛሬ አንድ ሶስት ተኩል ዓመት በፊት እዚህ ድሬዳዋ መተን የተወሰኑ ነገሮችን በሃሽታግ ታይም አሳይተናችሁ ነበረ። አሁን ደግሞ ሐረር ከመጣን አይቀር ለምን ድሬዳዋም ብቅ አንልም ብለን መተናል። በነገራችን ላይ ድሬዳዋ የተመሰረተችው እንደ አውሮፓውያን አቆጣጠር በ1902 ዓመተ ምህረት ከአዲስ አበባ ጅቡቲ መንገድ የባቡር መንገድ በሚሰራበት ጊዜ የባቡር ሀዲዱ ሊሰራ የታሰበው ሐረር ላይ ነበረ። ነገር ግን ሜዳው ለመስራት ምቹ ስላልነበረ ድሬዳዋ ከቅርብ ርቀት እንዲሰራ ተደርጎ ተወሰነ። ታዲያ ይህ የባቡር ሀዲድ ነው ለድሬዳዋ መመስረት ዋናውን አስተዋጽኦ የሚይዘው ማለት ነው። ታዲያ እዚህ ድሬዳዋ ውስጥ ምን ምን አለ የሚለውን ለአንድ ቀን የመጣ ነው። ነገር ግን በተቻለን መጠን ያለውን ነገር ታታችሁ እስከ በቃ ድረስ አሳይተናችሁ ወደ አዲስ አበባ እንመለሳለን። ተከታተሉ። ድሬዳዋን ስናነሳ እንግዲህ ድሬዳዋ የምትታወቅባቸው በርካታ ምግቦች አሏት። ከነዛ ውስጥ ታዲያ ሀላዋ፣ ሙሸጠቅ፣ ባቅላባ የመሳሰሉ ጣፋጭ ምግቦቿ በደንብ ያሳውቋታል። ታዲያ እዚህ አካባቢ አሁን ያለንበት አካባቢ እነዚህ ጣፋጭ ምግቦች የሚገኙበት አካባቢ ሲሆን ይህ አካባቢ የተመሰረተው ከዛሬ 60 ዓመት በፊት በአሊ አብደላ አልሐሺም እና በወይዘሮ ነፊሳ አህመድ ነው። ወደ ውስጥ እንግባና ያለውን ነገር ነው። እንግዲህ ተመልካቾቼ አሁን ያለንበት ቦታ አልሐሺሚ ሙሸበክ ባቅላባ እና ሀላዋ ቤት ነው። ራስሽን አስተዋውቂ ልኝ እባክሽ። ሙን አልሐሺሚ ይባላለሁ። እሺ፣ እንዴት ነው ባቅላባ፣ ሀላዋ እና ሙሸበክ አሰራራችን ትነግሪኛለሽ? አሰራሩ ያው እንደምታዩ ነው። ያው ይሄም ከሎዝ እና ፍርኖ ዱቄት ነው የሚሰራው። ያው ውስጥ ጣፋጭ ስኳርም ይገባል። ይሄም እንደዛ ነው። ይሄም ሽምብራ፣ ሰሊጥ፣ ሎዝ ምናምን ይገባል። ያብሽ እንደዛ ነው ሰው። እሺ፣ ወደ ውስጥ እንግባ። ወይ ያው እናንተ ስራ በጨረስንበት ሰዓት ነው የመጣችሁት። ምድጃውን ብቻ ነው ማሳየሽ ማለት ነው። ባዶ ነው አሁን በዚህ ሰዓት። እሺ፣ ያው እዚህ የሙሸበክ መስሪያ ቦታ ነው። እነኚህ ምድጃዎች ያው የሙሸበኮች ናቸው። እዚህ ጋር ያው ግሉኮሱ ያው ከበሰለ በኋላ የምገባበት ግሉኮስ እዛ ጋር ነበር። አሁን ስራ ስለጨረሳችሁ? አዎ፣ ጨርሰን ነው የመጣችሁ። አዎ፣ ያው በጠዋቱ ነው አሁን የምጀምረው። ያው የሙሸበኩ ማለት ደግሞ ይሄ ነው ያልሽ። እሺ፣ ያው ከኋላችሁ ምን ያህል ጊዜ ቆያል እንደዚህ ተሰርቶ? አሁን የተሰራው እስከ አላህ ካለ ጠዋት ያልቃል። አይ፣ እንደዚህ ያው ተቀምጦ ምንም ነገር ሳይሆን ይቆያል። እስከ 6 ወር ግራንቲ ያለሽ፣ አመትም ይቆያል። አያያዝሽን ነው የምወስነው። አመትም ይቆያል፣ ግን 6 ወር በጥሩ ሁኔታ ፍሪጅ ውስጥ ነው የሚቀመጠው። ፍሪጅ? አዎ። ግን ለአንድ ወር ሙሸበክ ይሄኛው የበቅላዋ ክፍል ነው። ያው በዚህ ሰዓት በቅላዋ ጨርሰናል። ሐላዋ ማቀዝቀዣ ነው። ደረቁን ሐላዋ ቶሎ ነው የሚያልቀው በቅላዋ። አዎ፣ ከሶስቱ ምግብ ውስጥ በቅላዋ ነው የሚያልቀው ቶሎ። ሁሌ በጊዜ ስለምንጨርስ እሱን ደግሞ ለምን መሰለሽ፣ እኔ ችግሬ አዳሪ ነገር አልፈልግም። አልቀብል ይሻለኛል። ለዛ ነው እንዳ ያው ይሄኛው ያው ሐላዋው ነው የቅድሙ የቅድም አይነት ማለት ነው። አዎ፣ እዚህ ጋር ነካ አድርገሽ ማየት ትችያለሽ። የቀዘቀዘ ነው። እዚህ ጋር ሳቢያት ነው። ሳቢያት ወይ ጣት ፍሬ እኮ ነው ያልሽ። አዎ፣ ቅዝቅዝ ያለ ነው። አዎ፣ ይዘዋለሁ። ከምን ነው የሚሰራው ግን? ከቾሎኒ፣ ከሰሊጥ፣ ከሽምብራ
ማለት ዘይት ሱፓ ነኝ። አብ ምን ያህል ጊዜ ፈጃል ይሄኛውን እንደዚህ አርጎ ለማውጣት? ቢያንስ 2 ሰዓት። 2 ሰዓት ይቺኛውን ፖት ማለት ነው? አዎ። እነዚህ ገና ናቸው? አዎ። አይ ቀስቀሳ ከዛ ጋር ይወጡ ናቸው። ከድሬዳዋ ሳንወጣ አሸዋ ሜዳ አካባቢ ተገኝቻለሁኝ። ይህ አካባቢ የሚታወቀው በፉል ነው። አለም ፉል ይባላል አሁን ያለሁበት ቦታ አይደለ? ትክክል ነኝ? ስምሽም አለበ? ስሜ ደራርቱ ይባላል። እሺ ደራርቱ፣ ያው ፉል ብቻ ነው እዚህ የምትሸጡት ወይስ ሌላ ነገር ማለት ነው? ፉል ነው የምንሰራለን። ፉል ብቻ ነው። ምን ምን ለምሳሌ ያለው ይሄ? እንቁላል አለ፣ አቮካዶ አለ። እዛ ነው የምንሰራ እንቁላል፣ አቮካዶ፣ ሌላ ያው ሽንኩርት፣ ሌላ አቃ ሽንኩርትም አለ፣ ቃሪያም ደረጋል። ለዛ ነው የሚሰራው። በአንዴ ስንት ትሰራለሽ እንደዚህ? እንዴት ማለት እንደዚህ በአንድ ጊዜ ስንት? በአንድ ጊዜ አሁን ስታን ቀነሶ ነው። በአንድ ጊዜ ሰው ሲበዛ በቃ አንድ ጊዜ 10 ወይ 20 ፍሬ ይሳል። እነዚህ እናወጣለን። እንዴት ነው ብዙ ደንበኞች አሉሽ? አለ ነው። ይሄ እንዳለ መደዳውን ፉል ቤት ነው አይደል? አዎ። ቁርስም ሳምራትም አላችሁ ወይስ? ቁርስ ብቻ ነው የምንሰራው። ቁርስ ብቻ ነው። ፉል የሚበላው እዚህ ቁርስ ብቻ ነው። አዎ ቁርስ ብቻ ነው። 6 ሰዓት ብቻ ነው የምንሰራው። እንዴት ነው ዋጋሽስ? ላይ ለምሳሌ አንድ ፉል ስንት ነው? አንድ ፉል 45 ብር። አዎ። ስፔሻል ኖርማል ይባላል ወይ? አዎ 70 ብር እሱ። ስፔሻሉ ምንድን ነው ያለው? እንቁላል ማለት ነው። እንቁላል። ኖርማሉ ታዲያ ምንድን ነው? ኖርማሉ ፉል ብቻ ነው። ፉል ብቻ ነው። አዎ። ሰሪልኛል ስለኔ አንድ ፉል? አዎ ይሰራልሻል። ፉል ነው በምን በስፔስ? እሺ ሁለት ዳርጎ እንቁላል በእንቁላል ነው የምሰራለን። እሺ ደስ ይለኝ። እሺ ስንት ጊዜ ሆነሽ እዚህ ከመጣሁ? እዚህ መስራት ከሰራን ቆየ ነው። እዚህ ከሰሩ ቆዩ? ቆየሽ? የድሬዳዋ ስትሪት ፉዶችን እያየን እንገኛለን። በነገራችን ላይ ድሬዳዋ ከጣፋጭ ምግቦቿ በተጨማሪ በርከት ያለ ስትሪት ፉድ አለ የሚገኝባት ከተማ ናት። ታዲያ አሁን ከኋላ የሚገኘው ካሳሽ ንፍሮ ይባላል። ወደ ውስጥ ገብተን ነው ሰላም። ታዋቂ ንፍሮሽን ሰምቼ ነው የመጣሁት። እሺ አመሰግናለሁ። አራንጅን አስታውቂ። እሺ ስሜ ካሴ ታደሰ፣ የምሰራው ንፍሮ ነው። እንደምታዩት ድሬዳዋ የበዓል ምግብ ማለት ነው። እንግዲህ ስራችን ይህንን ይመስላል። ንፍሮ በአብዛኛው ጊዜ የተለመደ ምግብ ነው እዚህ ወይስ አንቺ ነሽ? በቃ የተለመደ ምግብ ነው ድሬዳዋ ላይ። ያው በቃ ባህላዊ ምግብ ማለት ትችያለሽ። ለድሬዳዋ ድንች ንፍሮ ይሄ ቋሚ ምግብ ነው። ከሰዓት በኋላ የታወቀ ነው። በምን ያረክሽ ነው? ምሳሌ እንደ ፍላጎትሽ ነው። በአቮካዶም ከፈለግሽ፣ በሰርዲንም ከፈለግሽ፣ በእንቁላልም ከፈለግሽ፣ በሙዝም ከፈለግሽ እኛ እንዳመጣጥሽ እናስተናግድሻለን። እንደ ፍላጎትሽ ከጧት እስከ ማታ አለሽ? ከጧት እስከ ማታ አይደለም፣ ከአስር ሰዓት በኋላ። ከአስር ሰዓት በኋላ ያው ሙቀት ምናምን ስለሆነ ከዛ በኋላ በኋላ ጠዋትም የለሽ? ጠዋት የለም። እንዴት ነው ገበያው? ገበያው ቆንጆ ነው። ስንት ጊዜ ሆነሽ? እኔ ወደ 5 ዓመት አምሳ መቶ ይቻላል እዚሁ ጋር ማለት ነው። ዋጋሽስ እንዴት ነው? ዋጋዬ በፊት ያው እንደ ሁኔታው ነው። እንደምታውቂው የኑሮ ውድነት በፊት 20 ብርም ሸጠናል። አሁን ግን የአንድ ሰው ሁሉን ነገር የቻለ ራሱን የቻለ 35 ብር የአንድ ሰው ሁሉን ነገር የቻለ ማለት አቮካዶ ሳይሆን ንፍሮን፣ ድንቹን፣ ዘይቱን፣ ዳቦ
35 ብር። ሌላ ምርጫሽ አቮካዶ ካጋብ አቮካዶ ሙዝ ምናምን ካጋባበት ያው አንድ አንድ አባይ ግባታሽ 20 ብር ነው። ወደ 55 ብር ትገበያለሽ። ምን ትሰሪልኛለሽ? ለምን ደስ ያለሽ አንቺ ምን መርጪ? አቮካዶ ልብላ ደስ እንዳለሽ ሙዝ ሰላም ማለት አቮካዶ። እንግዲህ እዚህ ድሬዳዋ ውስጥ ድሬዳዋ አይቶ ጅቡቲ የምድር ባቡር እንገኛለን። ስምሽን አስታውቂኝ። ከዝራል ይባላለሁ። ያው እዚህ መሰራው ቱሪዝም ውስጥ ነው። አስጎበኛለሁ እና ብዙ ነገር እናያለን። ኢትዮ ጅቡቲ ምድር ባቡር የተቆረቆረ በ1895 ነው። በሚኒሊክ ጊዜ ነው። workshop ነው አሁን የምንገባበት። አዎ ጀነራል ሜታል workshop አቴጂ ኤክስ ይባላል። ብዙ ማሽኖች አሉ። ስቲል ፋንክሽናል ናቸው እና ውስጡ አንዳንድ ማሽኖች ስንት አመተ ምህረት እንደውም እንደመጡ ማየት ይችላልሽ። 1903 ሊዝ ማሽኖች፣ ቶርኖ ማሽን እነዚህ ሁሉ ስቲል ፋንክሽናል ናቸው። የዛን ጊዜ በ1907-06 የመጡ ማለት ነው። እና ያለን አንዱ እዛ ነው የሚገኘው። በ1903 ነው እና ያለን አሳይሻል። አሁን በድርጅቱ ምን አይነት ስራ እየሰራ ነው ማለት ነው? ያው እየሰራ ነው። ባቡሩ እየሄደ ነው። እስከ ደወሌ ድረስ ነው የሚሄደው። ማክሰኞና ቅዳሜ። ማክሰኞና ቅዳሜ በሳምንት ሁለቴ ማለት ነው። ይሄ ሶስተኛ ማረግ ነው። በየጊዜው በሳምንት አንድ የሚሁለት የሚሄድ ነው እና ገብተሽ ታያለሽ። አንዴ ወጥተሽ ደስ ይለኛል። በይ በዛ ንግባ ወይስ በዚህ? እኔ እንጃ በየትኛው። ኦኬ አይ በዚህኛው ትንሽ ይከብድሻል። መዝለል ትችያለሽ እንዴ? እስቲ ኦኬ ሶስተኛ ማረግ ይሄ ነው የሚመስለው። አሁን ዛሬ ነው የሚገባው። ይሄ ለጥገና ሊገባ ነው። በጣም እንትን ብሏል። ይሄንን ፔንት ይደረጋል። ለጥገና ሊገባ ነው። አዎ ለጥገና ነው የሚገባው። ስንት ጊዜ ነው አሁን ለምሳሌ ይሄ ባቡር? ይሄ ያው ከመቶ ያልፋል። እየተቀየሩ የሚጠግ ውድ ወርክሾፕ አለን እና ሁልጊዜ በየጊዜው ይጠገናል። እና ይሄ አሁን ፔንት ይደረጋል እና ያለን ፔንቲንግ የሚደረግበት ስቲል ዊ ወርክ ኢን ፍሬንች አርማውን ታያለሽ። ከዚህ ቮዋ ዶንትሬ ቮዋ ሶርቲ ይልሻል። በዚህ ስቴጂ አርማ አለ። ቮዋ ዶንትሬ ቮዋ ሶርቲ ማለት በዚህኛው ነው የሚገባው ወደ ሌላ ወርክሾፕ ሲሄድ። ከዚህ አሁን ጥገናው ካለቀለት ወደ ውድ ወርክሾፕ ሊሄድ ይችላል፣ ወይስ እንትን ወደ ቦዲ ፓርት የሚዘጋጅበት ብዙ እናያለን። እንሂድ። በዛ ጋር እንውጣ? አዎ በዚህ እንወጣለን። ጠንክር ያሉ ናቸው ጣውላዎቹ ራሳቸው። በፈረንሳኛ ነው ስቲል ዊ ወርክ ኢን ፍሬንች ቮዋ ዶንትሬ ቮዋ ሶርቲ። አሁን እዚህ ያለነው ትሬን ቴብል ይባላል። አምፖንቶ ነው በፈረንሳኛ ድልድይ፣ በእኛ ደግሞ 360 ነው የሚሽከረከረው። አሁን አየሽ ይሄ ለጥገና ይገባል ያልኩሽ። እስቲ ይሄ ግቢ በጣም ቆንጆ ነው። ቦዲ ፓርቱ ቀለም ተቀባ እና ያው ግቢ ግቢ ትችያለሽ አይደል? አይዞሽ። እና what is the use ይሄ ትሬን ቴብል ለምን ነው የሚጠቅመው መሰለሽ? አሬንጅ ለማድረግ አሁን ያ ባቡር የገባው ቮዋ ኒሜሮ 7 ይልሻል። ቮዋ ኒሜሮ 7 7 ማለት ነው አይደለ? በዚህ ነው በዚህ ትሬን ቴብል ነው የገባው። በዚህ ድልድይ 360 ነው የሚሽከረከረው። አዎ እና አይሽ ቮዋ ኒሜሮ 7 ያ ዊት 8-9 በዚህ ነው አሬንጅ ተደርጎ የሚገባው። ስቲል ፋንክሽናል ሂላሪ ሂጌ የተባለው የኢንጂነር የፈረንሳይ ኢንጂነር ነው። እሱ ነው ዲሳይድድ ያደረገው። በኤሌክትሪክ ነበር መጀመሪያ ግን
አሁን ደግሞ ማኑዋል ነው። በማኑዋል ነው እኔ ራሴ መክፋት ይችላል። እዚህ ሆነሽ እንዲ መሽከርከር ትችያለሽ። አረ ከመሬ ነው። በጣም አሪፍ ነው። እና በዚህ ተወጭልኝ በዛ ገብተሽ ውጪ በዚህኛው በዛ ገብተሽ እንዲው በዚሁ ቀጥታ አይታይሽም። በባቡር ስላልተጓዝ ታይሽ አይደል? እና ይሄንን ለክል እየተንጠለጠሉ ነው ግን ምትከሰለ እኔ አሁን እንዴት ነው? ምንም አልፈጀብኝም ወዲያው እንዴ ረጅም ነው ግን ረጅም ነው ግን እኔ እንዴት ነው ከድሚሽ እኔ ነው መባጥሽ እንደወረድኩኝም አይሽ አየሽ ባቡሩ እንዳለ አራቱ እግር ወጥቶ ሻሲ ሻፖ ሸሚዝ እነዚህ ሁሉ ወጥተው በጥገና የሚደረግበት ነው እንዳለ ምስ ሻርጂ ሰላ እንዴት አደረች? ይሄ ሁሉ ወጥቶ ነው ኢንጂን ፓርት ሁሉ ወጥቶ ነው ሜንተን ሚለው 106 ትባላለች ፈጣን ወተራይነት እና ውስጡን ገፍተን እንይ አንደኛ ማረግ ስሞል ባር አላት። አረ ባር ማለት ትንሽ ስሞል ባር አላት። ኦኬ ኤር ኮንዲሽነር አላት because the weather is very hot desert area ነች ወደ ጅቡቲ መሄድ ኤው ሱሌ ባኛው ደቢጎ አጋሊስቶም የፈረንሳይ ምርት ነች። እስቲ ወጣ ብለሽ ይው ትሽ ቷሌት ነች። ኦ ቷሌት አላት። አዎ ቷሌት አላት። ኦኬ ግቢ እንዴ ማ በጣም ጸድቅ ያለ ነው። ከቀድም ስሞል ባር ነው የፈለክሽው ብርጭቆ ማጠቢያ ይሄ ፍሪጅ ነው እና እስቲ ውስጥ ግቢ ቁጭ በይበት እስቲ በጣም ይመቻል። እና ቮያጀር አሲ 28 ይላል 28 ሰው ብቻ ነው የሚገባው ማለት ነው እዚህ ውስጥ እዛ ላይ ተጽፏል በፈረንሳይኛ ቮያጀር አሲ 28
ይሄ ኤር ኮንዲሽነር ነው፣ ይሄ መብራት ነው። መብያ ከፈለክሽ ደግሞ ዘርግተሽ ትበያለሽ። እዚ ላይ አለ፣ እዚኛው የለውም። ይሄው ኦኬ። እንግዲህ ተመልካቾቼ የዛሬው ስታክ ታይም ከተማ በድሬዳዋ በፍቅር ሀገር በበረሃዋ ንግስት ከተማ ውስጥ ያደረግነው ቆይታችን ይህንን ይመስል ነበር። አንዳንድ ነገሮችን ሰዓታችን እስከበቃን ድረስ እንዳሳየናችሁ ተስፋ አድርጋለሁ። በሚቀጥለው ሳምንት በተለየ ርዕስ እንገናኛለን። ቻው።